የውሃ ቀጅራ ልጅ ለአማራ ማሰቡ ይኖ አንድ ነገር ልንገርህ። የውሃ ቀጅራ ልጅ ብለህ የምትጽፉ ሰዎች አንደኛ እኔም የጻፉ እዚህ የምትወያየ ነው አንተ ስላልቻል ማሰቢያህ ከዶሮ መቀመጫ በታች ስለሆነ ማሰቢያ ጭንቅላት። ሁለተኛ አንተ የትኛው ሞራል ነው የአማራ ህዝብ 200 ሺህ ዶላር ሰርቀህ ሚዲያ አቋቁማለሁ ብለህ የጠፋ ሌባ ሌባ የትኛውን የአማራ ጥቅም ስታስጠብቅ ነው አንተ የዋቅጅራ ልጅ? አዎ እኮራለሁ በዋቅጅራ ልጅ በጣም ነው የምኮራው። የቸርነት ልጅ አርበኝ በሱ ምኮራ እንዳንተ ጉርጥምትና አጥንት የቆጠርኩ 200 ሺህ ዶላር። አዎ አንተ ሀሳብ የለህም የአማራ ብልጽግና ሙርከኛ አንተ እናንተን እያሉ ለወያኔ ወለል ያነጥፍ ምናምን አንተ ነህ ለወያኔ ወለል እያነጠፍክ ያለው። ¿Qué es lo que está haciendo?